غاشية وغاشية ومر كنية دلالة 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 تلم لم درش المنية هزت انشي 600 هكتار صفات شفنال يجيديو زون بحالي ملكا مدر قرس بتبا برت منغستات يتمرت يساين سنة يبحال درجة يونسكو بغيزينة تمزقبو يمي قنسيون بقربو دقمو بقوامينة تيمزقبال تبلو يمي تأفاق ابنو بزونو بركاتا ميغاليتيك اركيولوجيكال صفروج يمي قنسيون لابنتم توتفلا جالواتي تيتي سيدي مركاتو ميغاليتيك سايتو چندهم ادولا غالمو يدنغي تباب تبق دنوچن متقسي چالا يه بحالي ملكا مدري قرس تاديا سو كتفترو ጋር ተስማምቶ የሚኖርበት ስፍራ ስለመሆኑ ስፍራውን የተመለከተ ሁሉ የሚመሰክርለትና ከኢትዮጵያ አልፎ ለአፍሪካ ብሎም ለመላው ዓለም ተምሳሌት የሚሆን ነው። ጥምር ደን ግብርና ምንለው ወይም አግሮፎረስተሪ ምንለው አለ በጣም ሰፊ ይዞታ የያዘ ነው ይሄ ጌዲዮ ውስጥ እንግዲህ ከዚህ ከጥምር ደን ግብርና ውጪ የሆነ ቦታ አለ ለማለት ያስቸግራል። ኦልሞስት አብዛኛው የጌዲዮ ምድር በዚህ የተሸፈነ ነው። በዚህ በአግሮፎረስተሪ ወይም ጥምርደን ግብርና በመንለው ማለት ነው። ግብርና ዘይቤያችንን ባጠቃላይ በኢትዮጵያ ስንወስደው ከደን ምስማማ አይደለም እና ያለው አካሄድ ምንድነው? መንጠር ነው። ዛፍ አጥፋ ከዛ በኋላ የግብርና ሰብልም ይሁን ምንም ማምረት ነው። እዚህ ግን ለየት የሚያደርገው ነገር ምንድነው? ግብርናው የደን ልማትን እንደ አንድ ግብዓት አድርጎ የሚወስድና ደንን እንደ ግብርና አንድ ወረት አድርጎ ነው የሚወስደው። ላለፉት በርካታ አመታት ኢትዮጵያ የተፈጥሮና የሰው ሰራሽ ሀብቶች ባለቤት እንደሆነች ሲነገር የቆየ ቢሆንም ይህን ሀብት ማልማትና የቱሪስት መስህብ በማድረግ ሀገሪቱ ከዘርፉ ተገቢውን ገቢ እንድታገኝ ማድረጉ ላይ ክፍተት እንዳለ ይነሳል። የጌዲዮ ዞን ባህላዊ መልካ ምድር ቅርስም ቢሆን ከዚህ ወቀሳ የዳነ አይደለም። መልካ ምድሩ በርካታ መቃቅሞችን በውስጡ ቢይዝም በሚገባው ልክ ለምቶ የቱሪስት መስህብ ግን አልሆነም። እንግዲህ 3 ኤዎች የሚባሉ ነገር አለ። አትራክሽን ይሄ መስህቡ ነው ወይም ቅርሱ ነው። ተፈጥሯዊ ሊሆን ይችላል፣ ባህላዊም እና ታሪካዊም ሊሆን ይችላል። ሌላው ደግሞ አክሰሰቢሊቲ የምንለው ነገር አለ። ተደራሽነቱ ወደዛ መንገድ አለ ወይ? አካባቢው ለምቷል ወይ? ተጨማሪ የሆኑ ሶስተኛው ኤ የምንለው አኮሞዴሽን ወይም የተለያዩ አገልግሎት ሰጪ ተቋማት። ቱሪስት አገልግሎት ሰጪ ተቋማት ስንል ሆቴል ሊሆን ይችላል፣ አስጎብኚ ድርጅቶች ሊሆኑ ይችላሉ። ይሄንን አልሰራንም። የጌዲዮ ማህበረሰብ ይሄንን ባህላዊ መልካም ድራይ ሴት አንድ ዛፍ የቆረጸ ሁለት አሊያም ሶስት ይትከል በሚል ሀገር በቀል ዕውቀትና ትዕዛዙ ተጠብቋን ሮታል። ይህም ጥረቱ በዩኔስኮ በዓለም አቀፍ ቅርስነት ለማስመዝገብ አስፈላጊውን የመጀመሪያ ምዕራፍ ሂደት እንዲያልፍ ያደረገው ሲሆን የመስህብ ሀብቱን የተመለከተ ሰነድ በጥር ወር በሚካሄደው የዩኔስኮ ጉባኤ ላይ ቀርቦ በቋሚነት ይመዘገባል ተብሎ ይጠበቃል። ታዲያ ይህን የጌዲዮ ባህላዊ መልካም ድር ቅርስ ለመጠበቅ ምን የተሰራ ነው? የቅርሱ አጠባበቅ አዋጅ ወጥቷል። አሁን በዳይሬክት ምንድነው አሁን ከዚህ ቀጥሎ ወደ ስራ መግባት ነው። ኢምፕሊመንት ጽፈት ቤቱን መክፈት፣ የዓለም አቀፍ ቅርስ አስተዳደር ጽፈት ቤቱን ኮሚቴዎችን ወደ ስራ ማስገባት። ኮሚቴ ከዞን እስከ ቀበሌ ድረስ ኮሚቴ አለ፣ የቅርስ አስተዳደር ኮሚቴ ማለት ነው። ከጽፈት ቤቱ ባሻገር ምን ያህል ሴንሲቲቭ እንደሆነ ተመልከች። ጥበቃ በጣም ካላደረግንለት ቅርሱ ዋጋውን አጣ ማለት፣ እሴትነቱን አጣ ማለት ምን ሆነ? ቁስ ሆነ፣ እንደማንኛውም ተራ ነገር እዛ ጋር ያለው መረጃ እዛ ጋር ያለው የቱሪዝም እንትን ሁሉ ያጣል ማለት ነው። ከዚህም ባለፈ የጌዲዮ ባህላዊ መልካ ምድር ቅርስን ማልማት ለውጭና ለሀገር ውስጥ ቱሪስቶች እንዲሁም ለመላው ማህበረሰብ በሰፊው በማስተዋወቅ ተገቢውን ገቢ እንዲያስገኝ ማድረግና ጠብቆ ማቆየት እንደሚያስፈልግ ነው የተጠቆመው። ማህበረሰቡ ደግሞ ትልቁ ነው። ማህበረሰቡ ቅርሱን እንዲጠብቅ እንዲንከባከብ፣ ፍትሃዊ የሆነ የሀብት አጠቃቀም በተለይ ከቱሪዝም አንጻር ያለውን ቱሪዝም ገቢ በአግባቡ ማህበረሰቡ እንዲጠቀም ማድረግ፣ የተለያዩ አማራጮችን ማህበረሰቡን ግንዛቤ በማስጨበጥ የቱሪስት አስጎብኚ ድርጅቶች ደግሞ አካባቢውን ወደ ሩት እንዲያስገቡት ወደ ቱሪስት ሩት እንዲያስገቡት እነሱንም በመጋበዝ እነሱም እንዲሰሩበት የፕሮሞሽን ስራ። ሌላው የኢትዮጵያ ቅርስ ባለስልጣን በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ በጊዜያዊነት ተመዝግቦ የሚገኘውን የጌዲዮ ባህላዊ መልካ ምድር ቅርስ ለማስተዋወቅና በቋሚነት ለማስመዝገብ እየተደረገ ያለውን ጥረት በማስመልከት የመስህብ ሀብቱ የሚገኝበትን ስፍራ ለመገናኛ ብዙሃን ባለሙያዎችና ለቱሪዝም ባለሙያዎች አስጎብኝቷል።